ቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየነኝ። በሎጂስቲክስ ዘርፉ ያለውን የሰለጠነ የሰው ኃይል እጥረት ለመቅረፍ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከአዲስ አበባ ዩኒቨርሲቲ ጋር በጋራ መስራት የሚያስችለውን ስምምነት ተፈራረመ። በስምምነቱ መሰረት ዩኒቨርሲቲው የሰው ኃይልን በማሰልጠን ረገድ በባቡ ጋያ በሚገኘው የማሪታይምና ሎጂስቲክስ አካዳሚ በጋራ ይሰራሉ ተብሏል። አባዲ ወይናኝ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትና አዲስ አበባ ዩኒቨርሲቲ በማሪታይምና ሎጂስቲክስ ዘርፍ ላይ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ነው የተፈራረሙት። በዚህም በባቡ ጋያ በሚገኘው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አካል የሆነው በማሪታይምና ሎጂስቲክስ አካዳሚ በጋራ ለመስራት የሚያግዝ ነው። የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ ስምምነቱ ለአካዳሚው በዘርፉ የተማረ የሰው ኃይል ለማቅረብ ከፍተኛ አስተዋጽኦ አለው ብለዋል። ድርጅታችን በባቡ ጋያ ማሪታይም እና ሎጂስቲክስ አካዳሚ ያለው አካዳሚያችን በተለይ ማሪታይምን እና የሎጂስቲክስ ዘርፍን ከማሳደግ አንጻር ለክህሎት ማዳበሪያ የተዘጋጀው አካዳሚ ከአዲስ አበባ ዩኒቨርሲቲ ጋር በካሪክለም ታግዞ በዲግሪ እና ከዛ በላይ ባሉ የስልጠና ደረጃዎች ሰዎችን አሰልጥነን ከድርጅታችንም ባለፈ ለሌሎች ሀገራችን ውስጥ ላሉ ተቋማት እንዲሁም ከዛም ባለፈ ደግሞ በዓለም አቀፍ ደረጃ ለፎሬን ጆብ ማርኬት ማቅረብ ብንችል ከፍተኛ የውጭ ምንዛሬ ሊገኝ እንደሚችል በማሰብ ይህንን የትብብር ስምምነት ነው ይዘን የመጣ ነው። የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ዩኒቨርሲቲው በአካዳሚው በተለያዩ የትምህርት ደረጃዎች ስልጠና እንደሚሰጥ ገልጸዋል። በባቡ ጋያ ላይ የሚሰጠው የማሪታይምና ሎጂስቲክ ስልጠና በፈርስት ዲግሪ ከዛም በሰከንድ ዲግሪ አልፎ ደግሞ አጫጭር ስልጠናዎች ላይ የሚያስፈልጉ እንደ ፍላጎት እያየን ሴክተር ውስጥ ባለው ፍላጎት እያየን የሰው ኃይል እያመረትን ወደ ውጭ የምንልክበት ለዓለም ገበያ የምናቀርብበት ስምምነቱ በሎጂስቲክስ ዘርፍ በቂ የተማረ የሰው ኃይል ለማቅረብ ከማገዝን በተጨማሪ የውጭ ምንዛሪ ለማመንጨት ፋይዳ እንደሚኖረው ነው አቶ ሮባ መገርሳ የተናገሩት። ከድርጅታችን ጋር በመቀናጀት የድርጅታችንም ፋሲሊቲ እና ሌሎች ሙያዊ አቅርቦቶች በአዲስ አበባ ዩኒቨርሲቲ ደግሞ በኩል ካሪክለምና አሰልጣኞችን አዘጋጅቶልን ሰዎችን አሰልጥነን እንደነ ፊሊፒንስ በቢሊየን የሚቆጠር ዶላር የማመንጨት አቅም ያለው ዘርፍ ስለሆነ በአገር አቀፍ ደረጃ ያለውን የሙያ እና የክህሎት ክፍተትም ዘግተን ወጣቶች በብዛት አሰልጥነን ወደ ውጭ ገበያ ማቅረብ ብንችል ለሀገራችን አንድ ተጨማሪ የውጭ ምንዛሪ ማግኛ እንዲሁም ደግሞ ለዜጎችም ከፍተኛ የስራ እድል ፈጠራ አበርክቶ ይኖረዋል በሚል ነው የመጣ ነው። ዩኒቨርሲቲው በአካዳሚው ክህሎት ያላቸውን ባለሙያዎች ለማፍራት ይሰራል ያሉት ፕሮፌሰር ጣሰው ወልደሃና የስራ እድልም ለመፍጠር የመግባቢያ ሰነዱ አስተዋጽኦ ይኖረዋል ብለዋል። አንደኛ ዘርፉ ጥሩ የሰው ኃይል እንዲያገኝ እናደርጋለን። አቅም ይገነባል ማለት ነው። አቅም ሲገነባ በዚህ በማሪታይም ላይ ጥሩ ኢትዮጵያም ሆነ ጎረቤት ሀገሮች፣ ሌሎችም ሀገሮች ጥሩ ሰርቪስ እንዲያገኙ ይደረጋል። ሁለተኛ ደግሞ እዚህ ኢትዮጵያውያንን በማሰልጠን ለዓለም ገበያ በማቅረብ ተጨማሪ የስራ እድል እንፈጥራለን ማለት ነው። በተጨማሪም ደግሞ ከሌሎች የሚመጡ ከአፍሪካ ሀገሮች፣ ከአረብ ሀገሮች፣ ከሌሎችም የሚመጡ ሰዎች እያሰለጠን ለዓለም ገበያ እናቀርባለን። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከአዲስ አበባ ዩኒቨርሲቲ በተጨማሪ ከባህር ዳር ዩኒቨርሲቲ ጋርም በጋራ እየሰራ መሆኑን ገልጸዋል። መድረክ ነው የሚሆነው። ወደ ኢትዮጵያ የሚገቡ አዳዲስ የቴሌኮም ኦፕሬተሮች በውጭ ምንዛሬ ግኝትና በስራ እድል ፈጠራ ከፍተኛ ሚና እንደሚጫወቱ የኢትዮጵያ ኮሚኒኬሽን ባለስልጣን አስታወቀ። አዳዲሶቹ ኦፕሬተሮች ወደ ስራ ሲገቡ የሞባይል ገንዘብ አገልግሎትም እንደሚሰጡ ታውቋል። ሂሩት አልታሰብ። በኢትዮጵያ እየተከናወነ ያለው የሀገር በቀል የኢኮኖሚ ማሻሻያ የመንግስት የልማት ድርጅቶች ጥራት ያለው አገልግሎት መስጠት እንዲችሉና የተጠናከረ አስተዳደር እንዲኖራቸው ማስቻል ከዓላማው አንዱ ነው። መንግስት የቴሌኮም ዘርፍ አዳዲስ የውጭ ሀገራት ኦፕሬተሮች እንዲቀላቀሉት በማድረግም ለሀገር የውጭ ምንዛሬ ምንጭ እንዲሆን መሰራቱን የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር አቶ ባልቻሪባ ይገልጻሉ። በአሁኑ ጊዜ በዓለም ላይ ያለው የሰርቪስ ኢንዱስትሪ ነው ከኢኮመርስ ጋር ተያይዞ ከዲጂታል ፋይናንሻል ሰርቪስ ጋር ተያይዞ የዳታ ሴንተሮች ጋር ተያይዞ እነዚህ ነገሮች በተለይ የቢዝነስ አውትሶርሲንግ ጋር የተያያዙ ስራዎች በሚሰሩበት ጊዜ እኛ ሀገር በመቀመጥ ወደ ማንኛውም አገር በኦንላይን አገልግሎቶችን መስጠት ይቻላል። የኮንቴንት አቅርቦቶችን፣ የአፕሊኬሽን ዴቨሎፕመንቶችን እነዚህን ሁሉ በማሳደግ ለሀገር
ስራ በማስገኘትም ስራ በመፍጠርም ለሀገር ገቢ በማምጣትና ደግሞ ከዘርፉ ከፍተኛ ታክስ እንዲሰበሰብ በማስቻል ለአጠቃላይ የሀገር ውስጥ ምርት እድገት የራሱን አስተዋጽኦ እንዲያደርግ ማስቻል ነው። አዳዲስ አገልግሎት ሰጪ ተቋማት ወደ ሀገር ውስጥ ለማስገባት የወጣውን ጨረታ የሳፋሪኮም ቴሌኮሙኒኬሽንስ ኢትዮጵያ ማሸነፉ ይታወሳል። ተቋሙ ከስድስት ወር በኋላ አገልግሎት መስጠት ይጀምራልም ተብሏል። በመጀመሪያው ዙር ጨረታ በማውጣት ሰፊ ስራ ሰርተን አንድ ኦፕሬተር ገብቶ አሁን ስራ ለመጀመር በዝግጅት ላይ ይገኛል ማለት ነው። ባለው ሁኔታ የኮሜርሻል ሎንች የምንለውን ወይንም አገልግሎት ለህዝቡ ማቅረብ የሚጀምርበት ጊዜ በዘጠኝ ወር ውስጥ ወደ ስራ እንዲገባ ነው ፈቃድ ሲሰጥ ስምምነቱ ላይ የተቀመጠው። አሁን ኦልሞስት ፈቃዱ ከተሰጠ ወደ ሶስት ወር አካባቢ ሆኖታል። ስለዚህ በሚቀጥሉት ስድስት ወራት ውስጥ አገልግሎት ወደ መስጠቱ ይገባል ማለት ነው። አዳዲስ ወደ ኢትዮጵያ የሚገቡት የቴሌኮም ኦፕሬተሮች የመሰረተ ልማት አጠቃቀም ሁኔታን በተመለከተ ምን አይነት ስምምነት እንዳለ አቶ ዋልቻ ያስረዳሉ። እነዚህ አዳዲስ ኦፕሬተሮች ወደ ሀገር ውስጥ ሲገቡ የሚሰጣቸው መብት አለ። አንዱ የራሳቸውንም መሰረተ ልማት ዘርግቶ መጠቀም ነው። ሁለተኛው ደግሞ ከነባሩ አገልግሎት ሰጪ ከኢትዮ ቴሌኮም መሰረተ ልማት መጋራትና ለተጋራበት ወይም ለተከራየበት ክፍያ ለኢትዮ ቴሌኮም እየፈጸመ መጠቀም ነው። በሀገር ውስጥ ሁለት ኔትወርክ በሚኖርበት ጊዜ ደንበኞች ከቦታ ቦታ ስለሚንቀሳቀሱ የሞባይል አገልግሎት በባህሪውም ሰው እየተንቀሳቀሰ የሚጠቀመው ስለሆነ ምናልባትም የራሳቸው ኔትወርክ ባልደረሰበት ቦታ ደንበኞቻቸው የኢትዮ ቴሌኮምን ኔትወርክ በመጠቀም ወደ ራሳቸው ኔትወርክ ደንበኞችና ወይም ደግሞ ወደ ኢትዮ ቴሌኮም ኔትወርክ ደንበኞች የስልክ አገልግሎትም ሆነ ማንኛውም አገልግሎት ማግኘት እንዲችሉ ማስቻል ነው። ይሄ ናሽናል ሮሚንግ ይባላል። ስለዚህ በተለይ በእነዚህ ሶስቱ በመሰረተ ልማት መጋራት፣ በኢንተርኮኔክሽን እና በናሽናል ሮሚንግ አሁን ድርድር እያደረጉ ነው ያሉ። የሞባይል የገንዘብ አገልግሎት አዳዲሶቹ የቴሌኮም ኦፕሬተሮች ከሚሰጡት አገልግሎት አንዱ መሆኑንም ዋና ዳይሬክተሩ ይገልጻሉ። በዓለማችን ከ200 ማያንሱ ሀገራት አሉ። ከዚህ ውስጥ እንግዲህ ወደ 85% የሚሆኑ ሀገራት ይህን ስራ ጀምረዋል። እኛም ወደዚያ ገብተናል። በአሁኑ ጊዜ ኢትዮ ቴሌኮም በተለይ ቴሌብር በሚል የሞባይል ገንዘብ ዝውውር አገልግሎቶችን ጀምሯል። ይህ እንግዲህ ለኢትዮ ቴሌኮም ብቻ ሳይሆን ደግሞ አዲሶቹም እንዲሰሩ የሚያስችል ስምምነት ላይ ተደርሷል። በአሁኑ ጊዜ አዲስ የሚገባው የቴሌኮም ኦፕሬተር በ15 ዓመት የቆይታ ጊዜው በቀጥታና በተዘዋዋሪ ለ1.5 ሚሊዮን ዜጎች የስራ እድል ይፈጥራልም ተብሏል። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች